የዕለት ተዕለት እንቅስቃሴያችንን የሀገራችን የፖሊሲ አቅጣጫዎች ኢኮኖሚያዊ ማህበረሰባዊና ፖለቲካዊ አንድምታዎችን ወቅታዊ መረጃ በየትኛውም የሥራና የሕይወት ክፍላችን ወሳኝ ነው። መረጃን የታጠቀ ሀገር እጅግ ኃያል ነው። መረጃን የያዘ ሀገር እጅግ ጉልበታም ነው። በመረጃ የታጠቀ ሕዝብ እጅግ ኃይለኛ ነው። ውድ ተመልካቾቻችን የፊትገጽ ፕሮግራማችን በተለያዩ ርዕሰ ጉዳዮች ወቅታዊ ዳሰሳ ወቅታዊ ትንታኔ የሚቀርብበት ፕሮግራም ነው። ጋዜጦች፣ መጽሔቶች፣ ድረገጾች፣ የዜና አውታሮች በተለይ በፊትገጻቸው ላይ ምን ምን ጉዳዮች ላይ ትኩረት አደረጉ የሚለውን ፕሮግራም ወደ እናንተ ይዘን በቅርብ ቀን እንመጣለን። በቅርብ ቀን ጠብቁን በአርትስ ቲቪ ብቻ።